The Voice of America. የትግራይ ክልል መንግስት የምርጫ ካርድ አልወሰዳችሁም በማለት በሳምንት ውስጥ ከ200 እስከ 300 የሚደርሱ ሰዎችን አስሮብናል ሲል የወልቃይት የአማራ ማንነት አስመላሽ ኮሚቴ ክስ አሰምቷል። ያለ ፍላጎታችን የምርጫ ካርድ እንድንወስድ እየተገደድን ነው ያሉ የተገደደ አካባቢ ነዋሪዎችም አሉ። አስቴር ምስጋናው ዘገባ ይዛለች። የወልቃይት አማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ እንደሚሉት ርስቱ የተነጠቀው ማንነቱ የተወረሰው የአካባቢው ህዝብ አሁንም አስቸጋሪ ህይወት እየገፋ ነው። እሳቸው እንደሚሉት በተለይ በአሁኑ ሰዓት የትግራይ ክልል መንግስት ሊያካሂድላቸው የህገ መንግስታዊ ምርጫ የአካባቢው ነዋሪዎች በግዳጅ የምርጫ ካርድ ውሰዱ እያለ ይገኛል። ማንነታችን አማራ ነው ያሉ ሰዎችን እያሰረና እያሳደደ ነው ይላሉ ኮሎኔል ደመቀ ዘውዱ። እንደምንቱ የታሰሩ የተቀጡ ነው ያሉ እና ካርዶ ዝም ብሎ ያልተመዘገበ 500 ብርና 6 ወር ስራ ካርዶ ወስደው ደግሞ በምርጫ ካልተገኙ 5000 ብርና 6 ወር ስራ የሚል የራሳቸው ህገወጥን ደንብ አላወቀው ማህበረሰቡ አሁን በዚህ ምክንያት ትላንትና ብቻ ከሰባ ሰዎች በላይ ታስረዋል። ሳምንቱ ሲጀምር ከ200 ከ300 ህዝብ በላይ ነው እስር ቤት ውስጥ ገብቶ ያለ። እንዲህ አይነት ቅሮና እንግዲህ ጭራሽም ታይቶ ማይታወቅ ማይሰገን የሚባል አካባቢ ካምፕ ገብተው የታጠቁ ሰዎች ሌሊት አንድ ሰው ቀጥቅጠው ገለው ሁለት ሰው አቁስለዋል። እነዚህ ሰዎች የተገኙ ሰዎች ናቸው። በእርግጥ በረሃ ነው ቦታው። ስለዚህ እነዚህ ደግሞ የልዩ ኃይል ናቸው ሌሊት መጥተው የደበደቡን ነው የሚሉ። ስለዚህ ከዚህ ወደ ግሉ ወርደው በመበቀልም ጭምርም ስራ እየሰሩ እንደሆነ ማህበረሰቡ እንደ ጠላት ታይቶ እንደሆነ በየቀኑ የሚደርሰን ሪፖርት ነው። የተገዴ ነዋሪ የሆኑት አቶ ሰጠ ሞላ ደግሞ በአካባቢው የህወሓት ካድሬዎች ከአብይ መንግስት ጋር ተስማምተናል እያሉ የምርጫ ካርድ እንድንወስድ እያጭበረበሩና እያስገደዱን ነው ይላሉ። ቤተክርስቲያን ለመሳም ሃይማኖት ተቋም በሄደበት ቦታ እዛው እያከበው በግዳጅ እየሰጡት ነው ያሉ። ይሄ ቀረውን ደግሞ ያው 5-6 ፖሊስና ጸረ ሽምቆችን በማሰማራት ቤት ለቤት እየዞሩ እየሰጡ ነው ያሉ። ቤት ያላገኙት ደግሞ በበረሃ ለእርሻ የተሰማሩ ያላገኟቸው ሰዎች ደግሞ እዛው እየቃሉላቸው እየመጡ እንደሆነ ነው መረጃው እየደረሰ ነው ያለ። ሌላው ደግሞ በጣም እየተጠቀሙበት ያለ ህብረተሰቡ ለምንድን ነው ከአስር ክልል እናንተ እንድታችን ምርጫ የምታደርጉ የሚል በጣም ተደጋጋሚ እየጠየቃቸው ስለሆነ ለዚህ መልስ ደግሞ በዚህ ሁለት ቀን አዲስ ስልት ይዘው መጥተዋል። አብይ አህመድ ፈቅዶልናል፣ መከላከያ ጋር ውይይት አድርገናል፣ ተፈቅዶልናል፣ ማስመረት ትችላለች ተብሎ ተፈቅዶልናል እያሉ ህዝቡ በአዲስ መልክ ያደናገሩት እንደሆነ የደናገሩት ያለ። አሁን የአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። አመሰግናለሁ አስቴር። በሌላ በኩል ደግሞ የትግርኛ ዝግጅት ክፍላችን ባልደረባ በትረስልጣን ያነጋገራቸው የምዕራብ ትግራይ ዞን የጸጥታ ኃላፊና የዞኑ ምክትል አስተዳዳሪ አቶ ሰቦ አጎስ የቀረቡትን ክሶች አስተባብለዋል። ስለ ህዝብ ምዝገባ ዘግድድ የውሉ ዘዳፍ የውሉ ምግዳ ተኮይልኩ ምረጣ የምንሆኑ በቃ አግዲደስ መንግስት ባሉ አኔ መራሕኩም ክብሉ ብለን የመራጮች ምዝገባ ማስገደድ የለውም መግፋት ብሎ ነገርም የለውም። ማስገደድ ቢኖር እኮ ምርጫ ባላስፈልገም ነበር። መንግስት አለ ምርጫ እኔ ነኝ የማስተዳድራችሁ ማለት ይችል ነበር። ምርጫ ማድረግ ካለበት ግን ተመዝግቦ ካርድ ወስዶ የሚመስለውን ይመርጣል። አስገድደህ የምታስመርጥ ከሆነ የምርጫ ካርድ ወረቀቶችን ነው የምታባክነው። እንዲህ በማድረግ ሀገርም መንግስትም ምንም ማቆም አትችልም። 200ና 300 ሰው ይቅርና ከመካከላችን አንድ ሰው በዚህ ምክንያት ታሰርኩኝ የሚያሰኝ ማስረጃ ያለው ሰው ከተገኘ እንጠየቅበታለን። አግዲስ ካርድ መረጣለሁ በሚስጥራው መረጣኩ ወይ ከላካ ምግዳድ ማለት ስልት ይሁን ግዚያ ትጥቀማሉ አግባብ ይሁን ምርጫ በግዳጅ ይደረጋል እንዴ? ሁለተኛ ምርጫ በሚስጥር ነው የሚሰጠው። ከዚያም አልፎ ማስገደድ የሚመረጠው እንደ ስልት መጠቀም ከተፈለገ ነው። ህዝብን ዛሬ አስገድደሽ እንዲመርጥ ብታደርገው መርጦሃል መርተሃል ማለት አይደለም። ያንተ ሊሆን አይችልም። መከዳዳትን ነው የሚያስከትለው። ስለዚህ ዛሬ የምርጫ ካርድ አልወሰድክም ብሎ የሚያስገድድ አካል ካለ ከዛሬ ጀምሮ ስልጣኑ ይሸረሸራል ማለት ነው። ህዝባዊ መንግስትም ሳይሆን ሽፍታ ነው የሚሆነው። እኛ የምንቃወመው ይሄንን ነው። ህዝብ መምረጥ አለበት ብለን የምንነጋገር ሆነን እያለ ተመልሰን ማስገደድ አንችልም። በነገራችን ላይ አልመዘገብም የሚል ሰው ካለም መብቱ ነው።